ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብሎንጌል አሰፋኔን ከአዲስ አበባ ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። አሁንም ነጻና ፍትሃዊ ምርጫ ይኖረን ብለን ባገኘነው ጊዜ ሁሉ እየተናገርን ነው አሉ የኢፌኮ ቀዳሚ ሊቀመንበር ፕሮፌሰር መራራ ጉዲና። ፓርቲው ከ2013 ጠቅላላ ሀገራዊ ምርጫ ራሱን ካገለለ በኋላ ስለሚያደርገው እንቅስቃሴ እና ቀናትን ስላስቆጠረው የምረጡን ክርክር አስተያየት እንዳለው ጠቁሟል። ፕሮፌሰር መራራ አሁንም መደራጀታችንን፣ መሰረታዊ የህዝብ ጥያቄዎችን መግፋታችንን እና አሁንም ነጻና ፍትሃዊ ምርጫ ይኑረን ባጋጠመን ጊዜ ሁሉ እየተናገርን ነው ብለዋል። ለዚህ ሀገር ትልቁ ነገር ዋናው መፍትሄ ብሔራዊ መግባባት ነው በሚለው አቋማችን እንደጸናን ነው ብለዋል። አሁን እኛም ሰላማዊ ትግሉን አጥብቀን ይዘናል ያሉት ቀዳሚ ሊቀመንበር ፕሮፌሰር መራራ መንግስት ቢዋጥለትም ባይዋጥለትም ቁጭ ብሎ መነጋገርን መድፈር ይኖርበታል ሲሉ ያክላሉ። በሰከነ አእምሮ ቁጭ ብሎ ምንድን ነው መሰረታዊ ችግራችን፣ ዳግምስ እንዴት እንፈታ የሚገባው ብሎ መነጋገር በጣም ወሳኝ ነው ይላሉ። የምረጡኝ ክርክሮችን ተመልክተዋል ወይ? ምን ተንጸባረቀ ብለን ላነሳንላቸው ጥያቄ ፕሮፌሰር መራራ እውነት ለመናገር እውነተኛ አቋም ያላቸውና ያንንም ጥሩ አድርገው የሚያነሱ አሉ። እነዚህ ያን ያህልም ደግሞ ቲያትር መሳይ ነገር የሚያሳያሉ። እየኮመኮምኩ ነው ብለውናል። እናንተ በዚህ ክርክር ላይ ብትኖሩ ምን ይፈጠር ነበር ለተባሉትም ከመጀመሪያው ልዩነት እንደሚፈጠር ስለታወቀ መስሎኝ የጅምላ እስር የተደረገው ብለዋል። የትግራይ ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረምና ዋና አዘጋጅ የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር ዋሉ። ሶስተኛ ሻለቃ ዋና አዛዥ ሻለቃ ደረጃ ደቢሳ እንደገለጹት በትግራይ በተደረገው ህግን በማስከበር ዘመቻ ጠላት የሚመካባቸው ምሽጎች በሶሩቃ፣ በዳንሻ፣ በባክር፣ በመሶክበር፣ በጨርጨርና በአይደፈር ተራሮች ላይ የተገነቡ ምሽጎችን በመስበር የጠላትን ስትራቴጂካዊ ቦታዎች በመቆጣጠር ታሪክ የማይረሳው ገድል ተፈጽሟል ብለዋል። የትግራይ ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔና አይጋ ፎረም ኢንዱስትሪያል ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የውሸት ፕሮፓጋንዳ በቀጥታ ስርጭት እያስተላለፉ እያሉ በቁጥጥር ስር መዋላቸውን አስታውቋል። በግለሰቦቹ ቤት በተደረገው ፍተሻም ለጁንታው ታጣቂ ቡድን ወደ በረሃ ለመላክ የተዘጋጁ በርካታ መድኃኒቶች፣ አልባሳትና የፕሮፓጋንዳ ማስረጋገጫ ኤሌክትሮኒክ እቃዎችና በርካታ ዶክመንቶቹ በቁጥጥር ስር መዋላቸው ተገልጿል። አጣዬ ዳግም ሰላም ርቋታል። የአጣዬ ቲክቫህ አባላት በላኩት የጽሁፍ መልእክት ዳግም በተፈጠረው የጸጥታ መደፍረስ ሰዎች ሞተዋል፣ ንብረት ተቃጥሏል፣ ሰዎች ሰላምን ፍለጋ ከገዛ ቤታቸው ተፈናቅለው ሸሽተዋል። ረቡዕ አጣዬ ቤታቸው መቃጠለውን ተከትሎ ከአምስት ሰዓት ጀምሮ የተኩስ ሩምታ የነበረ ሲሆን በሰዓት መከላከያና ፌዴራል ሁኔታውን መቆጣጠር ችሎ ነበር። አንድ የቲክቫህ አባል በአጣዬ ባለው ሁኔታ ለሁለት ቅርብ የሚያውቃቸው ሰዎች መሞታቸውን ቢያረጋግጥም አጠቃላይ ሟቾች ቁጥር በትክክል እንኳን እንደማይታወቅ ተነግሯል። ሌላ የቲክቫህ አባል በቅድሚያ ወደ ዳር አካባቢ የነበረው ተኩስ ርምታ ወደ መሀል ክፍል የሚሰማ እንደነበር ተናግሮ በአካባቢው የሚኖሩ ሰዎች ሰላምን ፍለጋ ቤታቸውን ጥለው ሸሽተዋል። የጸጥታ ኃይሎች ያሉ ቢሆንም በቂ አይደለም። በታጠቁ ኃይሎች የሚፈጸመው ጥቃት፣ የሚሰማው ተኩስ በርካቶችን በደህንነት ስጋት ውስጥ ከቷቸው ቤታቸውን ለቀው እየሸሹ ነው። በተጨማሪ በአንጾኪያ ወረዳ ውስጥ ባሉት የተለያዩ ቀበሌዎች ዳግም ግጭት ተቀስቅሶ ጉዳት እየደረሰ ይገኛል። እነዚህ አካባቢዎች በተፈጠረው የጸጥታ መደፍረስ ዋናው መንገድ ዳግም ተዘግቷል። ከአዲስ አበባ መሄድ አይቻልም። መኪኖቹም ሸዋሮቢት ላይ ቆመዋል። አባላቱ እንደሚሉት ከሆነ ዛሬ በሸዋሮቢት ሁሉም መደበኛ እንቅስቃሴ መቀጠሉን አረጋግጠው ነበር። አጣዬ ላይ የተፈጸመውን ሁኔታ ግን እንደሰሙት ገልጸውልናል። የአካባቢው አስተዳደር የጸጥታ ኃይል ችግር ቢፈጠር እንኳን ለመጠበቅና ለመከላከል ቦታ መያዙን፣ ምንም የሚያሳስብ ነገር እንደሌለም መግለጹ ተነግሯል። ከሐሰተኛ መረጃና ውዥንብር ማህበረሰቡ እንዲቆጠብም ጥሪ መቅረቡ ተነግሯል። የሰሜን ሸዋ አስተዳደር ችግሩ ከአቅም በላይ ሆኖብኛል፣ የፌዴራል መንግስቱን ድጋፍ እንፈልጋለን ብሏል። በሰሜን ሸዋ ዞን አጣዬና አካባቢ የተፈጠረው የታጣቂዎች ጥቃት በድጋሚ አገርሽቶ በርካቶች ህይወታቸውን እንዳጡ እየተነገረ ነው። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ ለኢትዮ ኤፍኤም እንዳሉት ዛሬ ሶስተኛ ቀኑን የያዘው የታጣቂዎች ጥቃት ቁጥራቸው ቀላል የማይባል ዜጎች ህይወታቸውን አጥተዋል ብሏል። የተረፉትም ህይወታቸውን ለማዳን ከተማውን ለቀው እየወጡ መሆኑን አረጋግጠውልናል። መንግስት አስቸኳይ እርምጃ ወስዶ ኃይል ካልመደበ ችግሩ ከዚህም በላይ ይከፋል ያሉት አስተዳዳሪው ከአቅም በላይ ሆኖብናል ሲሉም አክለዋል። ታጣቂዎቹ የተደራጁ መሆናቸውን ገልጸው የአጣዬና አካባቢዋ ነዋሪዎችም መንግስት በቂ ኃይል ያሰማራልን ስንል ያቀረብነው ጥያቄ ሊሰማልን አልቻለም ብለዋል። ነዋሪዎቹ እንዳሉት ሰዎች ላይ ጥቃት እየተፈጸመ ነው። ቤቶች ወድመዋል። ታጣቂዎች በተደራጀ መልኩ
በመኪና እንደሚመጡ ሰምተናል ሲሉም ተናግረዋል። የሰኞለቱ የአድዋ ከተማው ግድያ። የኤርትራ ወታደሮች ሰኞለት በአድዋ ከተማ ነዋሪዎች ላይ ድንገት ጥቃት ከፍተው 3 ሰዎች ገድለዋል፣ 19 አቁስለዋል። አምነስቲ ኢንተርናሽናል እንዳለው የኤርትራ ወታደሮች በአድዋ ሰላማዊ ዜጎችን ገድለዋል። በወቅቱ የኢትዮጵያ መከላከያ ሰራዊት ጣልቃ ባይገባ ኖሮ ተጨማሪ ሰላማዊ ዜጎች ይገደሉ ነበር፣ የትግራይ ጊዜያዊ አስተዳደር ባለስልጣን። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የኤርትራ ወታደሮች በትግራይ መኖር አለመኖራቸውን በተመለከተ በቀጥታ ምላሽ ባይሰጡም በአጠቃላይ የኤርትራ ወታደሮች በሰላማዊ ሰዎች ላይ በፍጹም ግድያ አይፈጽሙም ብሏል። የህወሓት ደጋፊዎችና ምንጮች የሚናገሩትን ማረጋገጥ አልችልም ስትል ደግሞ ቢሌኔ ስዩም መልስ ሰጥታለች። የቤካ ሀቪሽቶ ቃለ ምልልስ ደግሞ በጉብኝቴ ወቅት የኤርትራ ወታደሮች ከትግራይ ክልል መውጣታቸውን የሚያረጋግጥ ምስክር ማየትም ሆነ መስማት አልቻልኩም ብላለች። የተመድ የጸጥታው ምክር ቤት ስብሰባ የኤርትራ ወታደሮች መውጣታቸውን የሚያመለክት ነገር የተባበሩት መንግስታት ተቋም ሆኑ ሌሎች ከኛ ጋር አብረው የሚሰሩ የሰብአዊ እርዳታ ድርጅቶች አላዩም ብሏል ማርክ ሎሎኮ። በትግራይ አስገድዶ መድፈርና ጾታዊ ጥቃቶች የተከሰቱ ሪፖርቶችን ተከትሎ የኤርትራ ወታደሮች በአስቸኳይ ከኢትዮጵያ ለቀው እንዲወጡ ሊንዳን ቶማስ ግሬንዲን ጠይቀዋል። አምባሳደር ታዬ ትላንት በጸጥታው ምክር ቤት ስለቀረበው ገለጻው የመንግስትንና የሌሎችን ሰብአዊ አጋሮች ጥረት ዝቅ ያደረገና የሚያደናቅፍ ነው ብለዋል። በሀጫሉ ሁንዴሳ የፍርድ ሂደት ላይ ቤተሰቦቹ ቅሬታ እንዳላቸው ገለጹ። የአርቲስት ሀጫሉ ሁንዴሳ ቤተሰብ ከ9 ወራት በላይ የቆየ ዝምታ በኋላ በወንጀል ምርመራውና በፍርድ ሂደቱ ላይ አስተያየት ሰጥተዋል። ታናሽ ወንድሙ ሲሳይ ሁንዴሳ ከቢቢሲ ጋር ባደረገው ቃለ መጠይቅ ላለፉት 9 ወራት ምንም ካለመናገር የተቆጠብነው ማንኛውም አካል ግድያውን ለፖለቲካ ትርፍ እንዳይጠቀምበት በማሰብ ነበር ይላል። ከአጫሉ ግድያ ጋር ተያይዞ ያለው የወንጀል ምርመራና አሁን ያለው የፍርድ ሂደት የፖለቲካ ጨዋታ ነው፣ ቤተሰብ ይህንን ጠንቅቆ ያውቃል ይላል ሲሳይ። ከ9 ወራት በላይ ያስቆጠረው የምርመራና የፍርድ ቤት ሂደት ችሎት እንዳይገቡ መከልከልን ጨምሮ የተለያዩ መከልከሎችን ሲያጋጥማቸው እንደነበር ይናገራል። ጉዳዩን የያዙት የፌዴራል ከፍተኛ ፍርድ ቤትና ጠቅላይ አቃቤ ሕግ በበኩላቸው የወንጀል ምርመራም ሆነ የፍርድ ሂደቱ በአገሪቱ ሕግ መሰረት ባደረገና በገለልተኝነት እየተካሄደ መሆኑን ይናገራሉ። አርቲስት ሀጫሉ ሁንዴሳ ባለፈው ዓመት ሰኔ 22 2013 ምሽት ላይ አዲስ አበባ ውስጥ መኪና ውስጥ ነበር የተገደለው። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮች ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምፅ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።